ሰላም ወደ ኢትዮ ቴክስ ዩቲዩብ ቻናል ተከታታዮች፣ ለዛሬ እንዴት አድርገን የኢሜል አካውንት በስልካችን ወይም በኮምፒውተራችን ሊሆን ይችላል መክፈት እንደምንችል እናያለን። በሁለቱም ቢሆን ተመሳሳይ ነው ሂደቱ፣ ምንም የሚለየው ነገር የለም። ለመክፈት በመጀመሪያ ጉግል ላይ በፈለጋችሁት ብሮዘር ግቡና መፈለጊያው ሊሄዳችሁ፣ ለምሳሌ እዚህ ጋር ጂሜል ሊሆን ይችላል የኢሜል አይነቱ ማለት ነው። ጂሜል ማለት የጉግል ኢሜል አካውንት ሊሆን ይችላል፣ ወይም ደግሞ ያሁ ሊሆን ይችላል የያሁ ሜል ማለት ነው፣ የእነሱ ሊሆን ይችላል። ለምሳሌ ብዙዎቻችን በምንጠቀምበት እና ይበልጥ ሴኩር በሆነው በጂሜል እንግባ። ለምሳሌ ጂሜል ዶት ኮም ለምሳሌ ጂሜል ዶት ኮም ብለን እንግባ። እሺ፣ እዚች ጋር የምታዩትን ጂሜል ዶት ኮም የምትለውን እንጫንና የሚመጣልን ውስጥ እንገባለን። እንደምታዩት ቀጥታ ወደዚህ ነው የሚያስገባን። እዚች ጋር ሳይኒን የምትላለች በመጀመሪያ ሳይኒን ማለት ኦልሬዲ የነበራችሁን አካውንት ላይ መግባት ማለት ነው። ለምሳሌ ከዚህ በፊት የከፈታችሁት በሌላም ስልክ ሊሆን ይችላል የከፈታችሁት አካውንት ካለ ሳይኒን በማለት መግባት ትችላላችሁ። ይህ ቀላል ነው፣ የሚከብድ ነገር የለውም። አዲስ አካውንት የምትከፍቱ ከሆነ ደግሞ ክሬት አካውንት በማለት መግባት ትችላላችሁ። ክሬት አካውንት ልበለውና ለምሳሌ እኔ መክፈት የሚፈልገው አካውንቱን ለራሴ ከሆነ ፎር ማይ ሰልፍ ልበለው እና ኦኬ። እሺ፣ እንደምታዩት ይህም ፎርም አምጥቶልኛል። እዚች ጋር ፎርሜ እንሞላለሁ ማለት ነው። ለምሳሌ ስም እዚህ ጋር ያለ ማለት ትክክለኛ ስም ለምሳሌ ኢትዮጵያዊ ከሆነ ኢትዮጵያዊ የሆነ ስም መሆን አለበት ማለት። ለምሳሌ አሁን ማየውን ስም ብሰጡት የውጭ ስም ጆን ምናምን ብሰጡት አይሰማችሁም፣ እሺ አይልም ማለት ነው። ለምሳሌ ኢትዮጵያ የሆነ ስም ልስጠው፣ ሳምሶን ልበለው። ለምሳሌ እዚች ጋር ተስፋዬ ልበለው። ለምሳሌ ሳምሶን ተስፋዬ። ይህ ብዙም አይጠቅማችሁም፣ ዋናው ከስር ያለችዋ ዩዘር ኔሟ ነች። ዩዘር ኔሟ ራሱ ሰጀስት ያደርጋችኋል ያልተያዘ ዩዘር ኔም ማለት ነው። ለምሳሌ ሳምሶን ተስፋዬ 24 የሚል አካውንት ልስጣችሁ ይለናል። እናንተም የምትፈልጉ ከሆነ መቀየር ትችላላችሁ። ለምሳሌ ኤስ ተስፋዬ 537 ሚል ፍሪ ነው ይላችኋል። እዚች ጋር አቬሌብል የምትላለች ከስር ሊሆን ይችላል። ለምሳሌ ተስፋዬ ሳምሶን 257 የምትላለች። እነዚህ ፍሪ ናቸው ማለት ሌሎች ሰዎች ያልያዟቸው አካውንት ማለት ዩዘርኔም ማለት ናቸው። ስለዚህ ከተስማማችሁ እዚህ ጋር ሳምሶን ተስፋዬ 24 በሚለው ከተስማማችሁ እንለፈው፣ ካልሆነ ግን ለምሳሌ ሳምሶን ተስፋዬ ብንለው እሺ አይለንም። በእርግጠኝነት ሳምሶን ተስፋዬ የሚባል ሌላ አካውንት ስለሚኖር ፎርሙን ችግሩ እዚህ ጋር ልክ ፎርሙ ሞልታችሁ ከጨረሳችሁ እና ኔክስት እዚህ ጋር ኔክስት በምትሉበት ሰዓት ነው ቀይ የሚያበራላችሁ፣ ማለትም ድጋሚ ፎርም ልትሞሉ ነው ማለት ነው። ስለዚህ ያልተያዘ ስም እንፈልግ። 24 ነበር አይደል ያለ ሳምሶን ተስፋዬ 24 ፍሪ ነው ብሎ ነበረ። ስለዚህ ሳምሶን ተስፋዬ 24 ይሆንና ፓስወርዱን እንመልከት። ለምሳሌ ፓስወርድ ለምሳሌ ኤስ ተስፋ ኦኬ 24 ነው። 24 ለምሳሌ ኤስ ተስፋዬ 24 ለምሳሌ ይሁንና ኮንፈርም እናድርገው እንድገሙ ማለት ነው። ኤስ ተስፋዬ 24 ኦኬ። እሺ፣ አሁን እዚህ ጋር ኔክስት ይመጣላችኋል። ስትን በለው
ይሰራል ብዬ አስባለሁ። ኦኬ አሁን እሺ ወደ ቀጣዩ እንገባለን። እሺ ፎን ነምበር ስጡኝ ይላችኋል። ለምሳሌ ፎን ነምበር ማን ይሁን? 0945921162 ለምሳሌ ልስጠው። ሪከቨሪ ወይም ኦፕሽናል ስልክ ይላችኋል። ኦፕሽናል ስልክ ብዙ ጊዜ ሰዎች ሲሰጡ አይታይም፣ ግን ብትሰጡ ታሪፍ ነው። ምክንያቱም ያ የእናንተ ስልክ አጋጣሚ እጃችሁ ላይ ባይኖር በዛኛው አካውንት መግባት ትችላላችሁ ማለት ነው። የልደት ቀናችሁን አስገቡ ይላችኋል። ጃንዋሪ 19 1997 ለምሳሌ ይሁንና ኦኬ። ማይገባኝ ነገር ግን እዚህ ጋር ሜልና ፊሜል ብቻ መሆን ሲኖርበት ምርጫው ከስተምና ራዘር ምናምን ነገር የሚሉት ነገሮች መኖራቸው አይገባኝም። ኦኬ ኔክስትም በለው። ኦኬ አሁን ስልካችሁን ቬሪፋይ ለማድረግ ስለሚፈልግ ማለትም እናንተ መሆናችሁን ማረጋገጥ ስለሚፈልግ ቴክስት ይልክላችኋል። ስለዚህ ሴንድ እንበለው ቴክስት እንዲልክልን ማለት ነው። እሺ ያው ልኮልናል። ቴክስታችሁን ገብታችሁ ማረጋገጥ ነው። 4674 6463 ቬሪፋይ እንበለው። ፓስወርዳችሁን ከዚህ በኋላ የምትገቡበት ከሆነ ሴቭ ላድርግላችሁ ይላችኋል። ለምሳሌ ስልኩ የራሳችሁ ከሆነ ሴቭ ብትሉት አሪፍ ነው። 10 ጊዜ በገባችሁ ቁጥር ፓስወርድ ከሚያስሞላችሁ አንዴ ሴቭ ብትሉት የተሻለ ነው። ስለዚህ እዚህ ጋር ስኪፕን በላው፣ ብዙም ያስፈልገ ነገር የለም። አሁን እዚህ ጋር ኦልሬዲ ሲጀመር እኛ አግሪመንት አንብበን አናውቅም፣ እንስማማ ዝም ብለን። ኦኬ እሺ፣ እንደምታዩት ኢሜይል አካውንት ተከፍቷል። አዲስ ኢሜይል አካውንት ከፍተናል ማለት ነው። እዚህ ጋር እንደምታዩት ኢንቦክሳችሁን ማየት ትችላላችሁ፣ የላካችሁትን ኢሜይል ማየት ትችላላችሁ። ድራፍታችሁ እዚህ ጋር ለምሳሌ ሊኖር ይችላል። ማለትም የሆነ ነገር ጽፋችሁ ለምሳሌ በዛ ቀን ብቻ አሁን ለምሳሌ ድራፍት ኦልሬዲ ቴክስት ላይ እንዳለው ማለት ነው። ለምሳሌ ለሀይ አት ጂሜል ዶት ኮም ለሚባል አካውንት ለምሳሌ እና ሌላ ደግሞ ለብዙ ሪስፖንዶች ወይም ደግሞ ተቀባዮች ሲኖሯችሁ መጻፍ ትችላላችሁ። እዚህ ጋር ኦልሬዲ መደርደር ነው ማለቶቹ ለምሳሌ አቢ የሚባል ስም ቢኖር አት ጂሜል ዶት ኮም ኦልሬዲ እዚህ ጋር እየደረደራችሁ ትሄዳላችሁ ማለት ነው። ስለዚህ እዚህ ጋር ሳብጀክቱ ለምሳሌ ምን አይነት ይዘት እንዳለው ትጽፋላችሁ። ለምሳሌ ሄሎ ቢሆን ዋናው ቴክስት ደግሞ ለምሳሌ ሄሎ አበበ አበበ ቢሆን ሄሎ አበበ ብላችሁ መላክ ትችላላችሁ ማለት ነው። ስለዚህ እችኛው አንዴ ስታደርጉና ባክ ኦኬ በምታደርጉበት ጊዜ ኦኬ ሴፍ ስላደረኩት ነው። ኦልሬዲ ባክስ ትሉት ኬ ትሉትና ማስቀመጥ ትችላላችሁ ማለት ነው። ድራፍት ያላካችሁት ለምሳሌ የሆነ ሰዓት ላይ መላክ የምትፈልጓቸው ካሉ ማስቀመጥ ትችላላችሁ። ኢሜሎች መላክ ትችላላችሁ። ኢሜል መላክ ትችላላችሁ ከፈለጋችሁ ለምሳሌ
አንዳንድ ዌብሳይቶች ለምሳሌ አሁን የስማዳቭ አክቲቬተር ኪ ለምሳሌ አሁን ሲላክላችሁ ወይም ደግሞ አንዳንድ ጊዜ በኢሜይላችሁ የሚላክላችሁ ፓስወርድ ወይም ምናምን ቴክስት ሲኖር አንዳንዴ ዝች ስፓም ውስጥ ልትገባ ትችላለች። እሷን ቼክ ማድረግ ይጠበቅባችኋል። ከሰው ጋር አላክልኝም ብላችሁ ከምትጣሉ ማለት ነው። ሌላ ማየት ያለብን ነገር ያለ አይመስለኝም። ኦሬዲ ጨርሳችሁ ሎጎት ማለት ብትፈልጉ ኦሬዲ ዚች ጋር አካውንታችሁ አለች። መውጣት ነው የፈለግነው። ዘግተህ ውጣ ለምሳሌ ሊሆን ይችላል። ይሄ እናንተ ስልክ ባይሆን ማለት ነው። ኦሬዲ በቃ እንደምታዩት ሌላ አካውንት የለም። ይሄው ኦሬዲ ልክ አሁን ሳምሶን በሚባለው አካውንት ልክ ልንገባ ስንል ፓስወርድ ይጠይቀናል። ስለዚህ አዲስ ሰው በእናንተ አካውንት እዚህ ስልክ ላይ ወይም እዚህ ኮምፒውተር ላይ መግባት ቢፈልግ አይችልም ማለት ነው። ለዛሬ የኢሜይል አከፋፈት እንዴት ነው የሚለውን አሳይተናል። እናመሰግናለን። ላይክ ማድረግ አትርሱ። ሰብስክራይብ አድርጉን። የሚቀጥለው ሌላ ቪዲዮ እንድንለቅ ማበረታቻ ይሆነናል ማለት ነው። ኦልሬዲ ከኛ የበለጠ እኛ በምንሰራቸው ፕሮግራሞች እናንተ ተጠቃሚዎች ናችሁ። እንረዳዳለን ማለት ነው። እናመሰግናለን።